ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ያገሬ ልጆች? ዛሬ በአዲስ ቪዲዮ መጥቻለሁ። ከመሽሩም ቬጅቴብል ሶስ አንድ ላይ በማድረግ ነው። በጣም የሚጣፍጥ ቆንጆ ምሳ፣ እንደዚህ የተከታተፈ አቮካዶ አንድ ላይ በማድረግ በጣም የሚጣፍጥ ምሳ ነው የሰራ ነው። እንግዲህ ስሩና ሞክሩት፣ በጣም ትወዱታላችሁ። ሰብስክራይብ፣ ላይክ፣ ኮመንት፣ ሼር በማለት ቤተሰብ እንሆን ለቻናል አዲስ የሆናችሁ። ወደ ስራው ስንሄድ እንግዲህ እዚህ ጋር ሴላሪ ነው ያለኝ፣ 2 ግንድ ሴላሪ። ሴላሪ ሁላችሁም ታውቁታላችሁ። ይሄ ደግሞ ካሮት ነው። እዚህ ጋር 1 ፖቴቶ እና ግማሽ ኦኒየን የተጠቀምኩት። እዚህ ጋር መሽሩም እና አንዱን ላሳያችሁ ብዬ ነው። መጀመሪያ እንደዚህ ከላይ እልጠዋለሁ መሽሩሙን፣ ከዛ እንከታትፈዋለን። እና እዚህ ጋር ፓርሰሊ ነው ያለኝ እና ቲማቲም። የተጠቀምኳቸው ግብአቶች እነዚህ ናቸው። እንደዚህ በመከታተፍ ቬጂዎቹን እና መሽሩሙን እንግዲህ ወደ ስራው እንሄዳለን። በጣም ቀላል ነው። እዚህ ጋር የተፈጨ ከትፌ የሆነው ቲማቲሙን እና ፓርሰሊውን በደቃቁ ከትፌ ነው። እዚህ ጋር ሽንኩርታችንን ትንሽ ለብ ለብ እናደርገዋለን። ከዛ ነጭ ሽንኩርት እንጨምራለን። ሽንኩርታችንን ለብ ለብ አድርገን እኔ ለጊዜው ፍሬሽ ነው የተጠቀምኩት፣ ፍሬሽ ነጭ ሽንኩርት። አንድ ላይ ለብ ለብ እናደርገዋለን። በጣም ቀላል ስራ ነው እና ቆንጆ ፈጣን ምሳ ነው። እዚህ ጋር መሽሩሙን ነው የምጨምረው። ከሽንኩርቱ ጋር አንድ ላይ ለብ ለብ እናደርገዋለን። ከነጭ ሽንኩርቱ ጋር፣ ከሽንኩርታችን ጋር። እዚህ ጋር በመቀጠል ፖቴቶን፣ የተከታተፈ ፖቴቶን ነው የምጨምረው። መጠኑ እንግዲህ እንደ የቤተሰባችሁ ብዛት። ካሮቱን፣ ሰላሪዮን አንድ ላይ ለብ ለብ እናደርገዋለን። ጋር ፍሬሹን ቶሜቶ ነው የምጨምረው። የተፈጨውን ትንሽ ለብ ለብ ካረግ ነው በኋላ እንደዚህ ሚክስ እናደርገዋለን። እዚህ ጋር የተጠቀምኩት የፓስታ ሶስ ነው። የጠርሙሱን ከውጭ የተገዛ ነው። ይሄ እንግዲህ ለጊዜው የተጠቀምኩት ለከለሩ ያህል፣ ትንሽ ከለሩን እንዲያሳምረው ቶሜቶ ሶስ ጨመርኩኝ። ከዛ አንድ ላይ ሚክስ እናደርገዋለን በደንብ። እዚህ ጋር ሮዝመሪ ነው የምጨምረው። እዚህ ጋር በመቀጠል ጨው ነው የምጨምረው። እዚህ ጋር በደቃቁ የተከታተፈ ፓርሰሊ ነው የምጨምረው። በጣም ቆንጆ ምሳ እንግዲህ እንደዚህ በቀላሉ ማዘጋጀት እንችላለን። በጣም ሽታው ራሱ ልዩ ነው በእውነት። ስሩና ሞክሩት፣ ትወዱታላችሁ። እና እዚህ ጋር እንግዲህ ይኸው የተከታተፈ አቮካዶ አንድ ላይ አድርጌ በጣም የሚጣፍጥ ምሳ እንደዚህ ተመግበናል። ስሩና ሞክሩት። ከጎኑ ደግሞ ዲዘርት እንደዚህ ኦሬንጅ እና ብሉበሪ ነው አንድ ላይ። እንግዲህ የተመጣጠነ ምግብ አገኘን ማለት ነው በቀን ውስጥ እንደዚህ በማዘጋጀት። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር በማለት ቤተሰብ እንሁን። ሁልጊዜም ተመስገን እላለሁ።